እንግዲህ 230 እንዲህ እየቀጠለን ያለው አሁን የመጨረሻው ፕሮግራማችን ነው እናንተ ልናደርስ ነው ለንዘነት ነው አዎ ለንዘነት ነው ለምር ዛሬ አንቺ እንዳማረብሽ እኛም አሁን ለምርብን እንዴት ማማር እንዳለብን ልንነግሪን ነው አዎ እንግዲህ ወደ ፋሽን ፕሮግራማችን እናልፋለን አዎ የዛሬውን ፕሮግራማችን ግን አንነግራችሁ አዎ እስቲ ምን እንደምታሳየን ለኔም ደብቀዋለች አብረን እንከታተላለን ከ16 ዓመት ጀምሮ በፋሽን በተለይም በሞዴሊንግ ኢንዱስትሪ ውስጥ እየሰራው ነው። የኢንዱስትሪው ውስጣዊ አሰራር እንደ ስነ ጥበብ ሁሌም ማስደናቂ ነው። በሰዎች ባህሪ ላይ ተጽዕኖ በማሳደር በመቅረጽና ማህበራዊ ለውጥን በመፍጠር ጉልህ ሚና የመጫወት አቅም አለው። ሰዎች በአጠቃላይ ግን በተሳሳተ መንገድ ይመለከቱታል። አረ እንደ ብዙሃኑም ደግሞ ከቁም ነገር የማይቆጠርም አያምርም እየቀለድኩኝ ነው ብቻ በአጠቃላይ ፋሽን የምንዝናናበት እንዲሆን ልንፈቅድለት ይገባል ነገር ግን በእነዚህ ሐሳቦች ብቻ ደግሞ ተገድቦ ሊገለጽ አይገባውም ምክንያቱም ሌሎች ብዙ ነገሮችም ነው የፋሽን ኢንዱስትሪው በብዙ ጣውረዶች ውስጥ አልፈው ስራቸውን በቁም ነገር በሚሰሩ ታታሪ ሞዴሎች የተሞላ ነው ስለ ሞዴሊንግ ያለውን አሉታዊ አመለካከት ለመፍታትና ኢንዱስትሪውን ለመረዳት በዛሬው 230 ፋሽን ፕሮግራም በፋሽን ኢንዱስትሪው ቁልፍ ሚና ከሚጫወቱት ሞዴሎች የሞዴሊንግ ኢንዱስትሪው የእውነት ምን ይመስላል የሚለውን እንረዳለን ስሜ ሊዲያ አንተነ ይባላል እኔ ሚሊዮን ብርሃኔ ይባላል አጃኙ ማን ይባላል ሄብሮን በየነ ይባላል ሀቢት ሰለሞን ይባላል ስሜ ዶታይኒሽ ጥላ ይባላል ህይወት ካሳ ይባላል ገብርኤል አይላስ ይባላል ሄላራ ተስፋ ይባላል ስሜ ሰላማዊት ጽሩ ይባላል ማሮ ኦባንክ ይባላል ምህረት አያሌው ይባላል ሞዴል ነኝ ሞዴል ከመሆኔ በፊት ትምህርት ላይ ፎከስ ማድረግ አይናፋር ያው መጀመሪያ ሆናለሁ በያላሰብኩም ነበር አይናፋር ነበር ወደ ኢንዱስትሪ ከተቀላቀልኩኝ በኋላ አለባበሴ ተቀይሯል አሳድጎ ኛል ብዬ ነው ማስበው ኮንፊደንሴ በጣም ጨምሯል ራሴን እንድቀበሉ አደረገኝ ሞዴሊንግ ብዙ ጊዜ ቅጥነት ቁመት ይመስላል እሱ ፓርት 1 ፓርት አንደኛው ፓርቱ ነው ግን መልክም ሲባል ኤቭሪ ቆንጆ መሆን አይችልም እውነት ለመናገር ሞዴል እንደውም አንዳንዴ ወጣ ያሉ አሁን በእኛ ህብረተሰብ የማይወደዱ ፊቸሮች ላይክ ትልቅ ግንባር የወጣ ጆሮ እንደዚህ አይነት ፊቸሮች በጣም ይወደዳሉ ሞዴሊንግ ላይ personality ያስፈልግሻል መልካም ሰው መሆን አለብሽ ተግባቢ ብትሆኚ ይመከራል የሞዴሊንግ ኢንዱስትሪ ቀላል ሆኖ አያውቅም especially እኛ ሀገር ደግሞ ለሞዴሎች ያለን ቦታ ትንሽ ነው በጣም በፊት እኛ ስንጀምር ከነበረበት በጣም ለውጣለው ሰው positive አመለካከት አንነበረው በሀገራችን እንደ ጎጂ ለማርት ተደርጎ ነበር ከዚህ በፊት የሚታሰበው ዛሬ ያለሽ ነገ የለሽም ሁሌም cheap ሄ ለማድረግ ነው እንጂ ያንቺን ፕሮፌሽናሊዝም ወይም ደግሞ አንቺ ቴብሉ ላይ ብሪንግ የምታረጊው ነገር በብዛት ሰው አያየውም። የተለያዩ ድርጅቶች ሞዴል ፕሮፌሽናሊ ያለ ከማሰራት ይልቅ ብዙ ፎሎወር ያለው ለብራንዳቸው ይመርጣሉና እንደ ፕሮፌሽናል አይታይም ብዬ አስባለሁኝ። በጣም ብዙ ሪጀክሽን ነበረ። በጣም ቀጭነሽ ወይም በቂ አይነት ቅጥነት የለሽም የሚልም ነገር ነበር። ልብሱን ለመልበስ የሆነ ሰውነት ያስፈልጋቸዋል ተብለን ተከልክለን ነቀ። ሳውዝ አፍሪካ ላይ እንደውም ለምንድን ነው ከሳሽ ብሎ የጠየቀኝ ዲዛይነር ነበር። ኢትዮጵያ ውስጥ በጣም ቀጭኑ አይጠብቅብሽም። ሁለት ወር መቀነስ ብቻ ጊዜ ተሰጥቶኝ መቀነስ አልችል እሱ ኦፖርቹኒቲ ያመለጠኝም ጊዜ አለ። ሰውነትሽ ትንሽ የሚጨምር ከሆነ ምግብ አትቢውላ ደረጃ ይደርሳል አንዳንዴ ቡና ጠጡ ይባላሉ አፒታይታቸው እንዲጠፋ ምግብ ቀንሽ ተብዬ ከሾው ላይ መሳል ተሰጠኝ ለኢትዮጵያ ቀጭን ነኝ ከስተሻል በመባል ያቀረበት ጊዜ ነበር ውጭ ሀገርና እውነት ለመናገር የአዲስ አበባ ኢንዱስትሪ ምንም ነው የማይገናኘው ውጭ ሀገር በጣም ሞር ኦርጋናይዝድ ናቸው ለሞዴሊንግ ያላቸው ሪስፔክት ኢቭን ለሞዴሎች ያላቸው ሪስፔክት ኢትስ ቬሪ ሂውጅ እንደ ፕሮፌሽን ስለሚታይ ከአዲስ አበባ አይደለም የሄድኩት ከሐዋሳ አዲስ አበባ ከአዲስ አበባ ነው ኢንተርናሽናል እና እኔ ቡክ ተደርጌ መድረስ ካልቻልኩኝ ባካፕ የሆኑ ሞዴሎች ብዙ እንደሚያዘጋጁ ብዙም አላወኩም ነበርና በጣም ሰዓት ላይ ስትሪክት መሆን ነበር ትንሽ ቻሌንጅ ያደረገኝ እነሱ ጋር ያለው ኮንፊደንስ እና እኛ ጋር ያለው ኮንፊደንስ እኩል አይደለም ኢትዮጵያዊ አልመስላቸውም እንደ አበሻ ካልቸር አለን ባህል አለን እና ከሀገር ውጪ ስንወጣ ከባህላችን ጋር የሚጋጩ ነገሮች አሉ ኢን ሪተርን ኤክስፔክት የሚያደርጉት ነገሮች አሉ ፕሮቫይድ ታታደርጊ ይሄን ነገር ስራ አትሰሪም ወይ በቃ በዚህ ወይ ብቻ ነው ስራው ሊሰራ የሚችለው የሚባሉ አንዳንድ ከባባድ ሲቹዌሽኖች ይመጣሉና እነዛን ስራዎች ያው ዲክላይን በማድረግ ነው ማለፍ የሚቻለው ንዛረኝነት ምናምን ዓለም አቀፍ ስቴጆች ላይ አለና ከአፍሪካ ካንዲዴቶች መካከል ትንሽ ነጥብ ያስመዘገብን የነበረ ልጆች ነበርና ትሬት ሆነን ለሌሎቹ
እነሱ እንዲያሸንፉ ለሚፈልጓቸው ሰዎች ትንሽ አስኪ ሆነባቸውና የመጨረሻ ፍናሌ ለት ነው እና ባክስቴጅ ጻጉራችን ሜካፕ ምናምን የሚሰራ ሰው አለ። በርግጥ ግን የጥቁሮችን ጻጉርና ሜካፕ መስራት ይከብዳቸዋል፣ አይችሉም። ጻጉሬ ስዊን ነበር ኦሬዲ ተሰፋ ነበር እና የፊቱንም ብሎአውት አድርጌው ነበር። ግን እኔን መስራት ፍቃደኛ ማንም ሰው አልነበረም። እዛ ውስጥ ነጮቹን ያመጣቸው ያሰራቸው ነበር እና ሊወጣ 10 ደቂቃ ምናምን ሲቀር ሜካፕን አልሰራውም፣ ጸጉሬን አልሰራውም። እና it was really tough. ኤጀንሲ ካስቲንግ ለመሄድ ወደ ጀርመን ሄጄ ነበር። ሶ የሁለት ቀን ቆይታ ነበረኝ። ማቃቸውን ጓደኞችን አግኝቻቸው ነበር፣ ኢትዮጵያዊ ናቸውና ከስራዬ ውጪ ለምንና አላገኛቸው ማቃቸው ያገሬን ሰዎች ጓደኞች ናቸው ብዬ ሄድኩኝ። ግን ትንሽ ጥቃት ለመድረስ ሞክሮ ነበር። በጾታዬ በሴትነቴ ወጣትነቴ መጥፎ ኤክስፒሪያንስ ያሳለፍኩበት ሀገር ጀርመን ነው። አንዳንድ ፎቶሽቶች ላይም ከካሜራማኖች የሚመጡ ችግሮች አሉ። አስተያየት ሊሆን ይችላል፣ ቨርባሊ በቀልድ እየተደረገ ስነግባር የጎደለው ንግግሮችም የሚናገሩበት ጊዜ ነበረ። ለማታ 1 ሰዓት ስራ፣ ጠዋት 1 ሰዓት ወይ 12 ሰዓት እንጠራና ሜካፕ ጸጉር ሲባል ሙሉ ቀን ሳንበላ እንውላለን። ከዛ ደግሞ ብዙ ጊዜ ዲስሪስፔክት ነው የምትደረጊውና በጣም ርቦሽ በጣም አዝነሽ ነው የምትውዩና ያቺ ፋሽን ሾው የምትሰሪባት ሙቭመንት ያቺ ሰዓት ስደርስ ነው በጣም የምትደሰችው። ከዚህ ተመርጠሽ ስትሄጂ ኤቭሪቲንግ አልጋ ባልጋ ሊመስልሽ ይችላል፣ ግን አይደለም። እዛም ሄደሽ ኮምፒቲሽኑ በጣም ሀይ ነው፣ ኖ በጣም ይበዛዋል እና ብዙ ሰው ሾው ላይ ሲያዩን መጨረሻ ላይ ፋይናል ፕሮዳክቱን ነው የሚያዩት። ከዛ በጀርባ ግን ብዙ ሀስል አለው፣ ብዙ ኖ ሪጀክሽን አለ እና ያንን በልጅነት በተለይ መቋቋም ትንሽ ቻሌንጂንግ ነው። ዝም ብሎ ሰው ራሱን ላይ ሞዴል ባይል ደስ ይለኛል። እኛ ሪስፔክት አድርገን የምንሰራው ስራ ነው። ብዙ ጊዜያችን ዴዲኬት አድርገን መስራት የሚጠበቅብንን ሰርተን እና ታፍ የሆነ ኢንዱስትሪ ነው። ፎቶ መነሳት ብቻ አይደለም፣ ፎቶ መነሳት አንድ ኢለመንቱ ነው፣ ግን በስተጀርባው ደግሞ በጣም የሚሰሩ ብዙ ነገሮች አሉ። ማንም ሰው ተነስቶ ሞዴል ላይ ማለት አይችልም። ገብቶ ትምህርት ቤት ገብቶ ተምሮ ልክ እንደ ማንኛውም ትምህርት ወረቀት ማግኘት አለበት። ኢንስታግራም ሞዴል ይለያል። ስለዚህ ኢንስታግራም ሞዴሎችን ኢንስታግራም ሞዴል ነኝ እስካሉ ድረስ አይ ዶንት ሃቭ አ ፕሮብለም ዊዝ ኢት። ግን ኢንስታግራም ሞዴሎች ግን ፋሽን ሞዴል ነኝ ወይ ራንዌይ ሞዴል ነኝ ሲሉ ያ ትንሽ ልክ አይደለም ብዬ አስባለሁ። አንድ ሰው ፕሮፌሽናል ሞዴል ለመሆን የራሱ የሆነ ማለፍ ያለባቸው ነገሮች አሉ እና እሱ ነው ሰርቶ መጨረሻ ላይ ጥሩ የሆነ ሞዴል የሚያደርገው ብዬ ነው የማምነው። እና ሶሻል ሚዲያ ላይ ተጽዕኖ የሚፈጥሩ ሰዎች ሁሉ ሞዴሎች አይደሉም። የመጀመሪያው ስገባ አልመረጡኝም ነበር። ከዛ ምን አረኩኝ፣ ጓደኞቼ እንዳለ ተመርጠው ነበረና የጓደኞቼ ልብስ ቀይሬ ድጋሜ ቀባሁኝ፣ ጸጉሬን ቀይሬ ማለት ነው። እና በድጋሜ መረጡኝ ቀን ነበር እና ያናረሰው ባሊ ማውንቴን የሰራ ነው እና በጣም ብርድ ነበረ ከሚታሰበው በላይ እና አውትፊቱ ቁምጣም ሊሆን ይችላል ቀሚስም ሊሆን ይችላል እና ያን ሀንድል ለማድረግ ነገር በጣም ከብዶን ነበረ። ፋሽን ሾው እየሰራሁኝ ስቴጁ ክፍተት ክፍተት ያለው ስቴጅ ነበረ። ሶ አሰ ሞዴል የምናደርጋቸው ሂሎች በጣም ቀጫጭን ናቸው እና ዋክ እያረኩኝ ዞሬ ስመለስ መሀል ላይ ሂሌ ገባ ማለት ነው። እዛች ክፍተት ቦታ ውስጥ ምንም አማራጭ የለኝም። ዝቅ ብዬ ታግዬ ሂሌ ነቀልኩና ዋክ ለማድረግ ጫማው ማድረግ አለብኝ። ላረግ ስል ልጅቷ አደረሰችብኝ። አማራጭ የለኝም። ስለዚህ በአንድ እግሬ አንድ እግር በሂል አንድ እግር ደግሞ ባዶ እግሬን ዋክ አድርጌ የወጣሁበት አጋጣሚ ነበር። ሞዴሊንግ በጣም እንደሚታየው ሌግዠሪየስ የሆነ ላይፍ ስታይል አይደለም። በጣም ከባድ ነው። በአንዴ ሀብታም የሚኮንበት ስራ አይደለም። በጣም ብዙ አመታችሁን ሳክሪፋይስ የምታደርጉበት ነገር ነው። ፈን አድርገን ተዝናንተን ብቻ ሶሻል ሚዲያ ላይ ስለሚያዩ እንደዛ ነው የሚመስላቸው እና በጣም ከባድ የሆነ የስራ ዘርፍ ነው። በጣም ብዙ ተስፋ የሚያስቆርጥ ነገር አለው። በጣም ብዙ ቻሌንጅ አለው እና አላማቸው ላይ እንዲቆሙ ተስፋ በመቁረጥ በማይገባ መንገድ እንዳይሄዱ ሶሻል ሚዲያቸው ላይ ቢሰሩ አንዳንድ ሪጀክት ያረኳቸው ስራዎች ነው እያልኩኝ የሆነ ሌዚ የሆንኩኝ ምተዋቸው ስራዎች አሉ እና እነሱን ስራዎች በደንብ ብሰራባቸው የበለጠ የተሻለ ይሆን ነበር። ጠንካራ መሆን፣ ስፒሪቹዋል መሆን አላማን አለመሳት የግድ ነው። የአላማ ጽናት ያስፈልጋቸዋል። ኤቲክስ ያስፈልጋል፣ ስነ ምግባር ያስፈልጋል፣ እውቀት ያስፈልገናል። ዝግጁ ነኝ ብሎ ራሱን ያዘጋጀ ሰው መሆን አለበት መጀመሪያ ብዬ አስባለሁ። ስለወደድ ነው ብቻ የምናደርገው ነገር አይደለም እና ሁለተኛ ነገር ደግሞ ኤርሊ ቢጀምሩትም ግን ኤርሊ ሲጀምሩት ደግሞ
ቤተሰብም እገዛ ቤተሰብም ሳፖርት ያደረገ ምክንያቱም ምክርና ጋይድም ያስፈልገው ነገር ነው ብያምናለሁ። ከትንሹ ስራ ተጀምሮ ነው ትልቅ ቦታ የሚደረሰው እና ቻሌንጆቹን አልፈው በቃ ትግስት መኖር አለበት። ሞዴሊንግ ትንሽ ከሌላው ኢንዱስትሪ ትግስት ይጠይቃል። ስኪልሽ ላይ እዚህ ላይ ጎበዝ አይደለሽም፣ ትምህርትሽ ጎበዝ አይደለሽም ብትባይ ማዳበር የምቻቸው ነገሮች ናቸው። ሰውነትሽ ግን የተፈጠርሽበት ነገር እስከሆነ ድረስ ትቀይራችም ና ሰው የፈለገውን ቢልሽ they're entitled ለራሳቸው ኦፒኒየን የነሱ ኦፒኒየን ነው እኔ እንዲፋይን አያደርገኝም ብለሽ መቀጠል አለብሽ። ስለዚህ ጠቅለል አድርገን ስለ ሞዴል ኢንዱስትሪ ትንሽ ነግረናችኋል። ግን ሞዴል ኢንዱስትሪ ትልቅ ኢንዱስትሪ ነው። ፕሊዝ አዌርነስ ይኖራችሁ፣ ለሙያውም ክብር ይኖራችሁ። ላለው አመሰግናለሁ። ቴንክ ዩ ባይ። የዛሬው 2030 ፕሮግራማችን እንግዲህ ያያችሁትን ይመስል ነበር። በደንብ የተዝናናችሁበት ጥሩ ፕሮግራም እንደነበር ምንም ጥርጥር የለም። አዎ፣ እንደዚሁ የምትወዷቸውን የምትዝናኑባቸውን ቁም ነገሩ ያላቸውን ፕሮግራሞች ይዘን ደግሞ ሳምንት ተመልሰን እንመጣለን። አብረናችሁ የቆየነው ደግሞ እኔ ይመን ከበደና ጌታውን አሰፋ ከመላው ባልደረቦቻችን ጋር በመሆን ነበረ። አዎ፣ ሳምንት እንገናኝ። ደህና ሁኑ።